የህዋት ጄኔራል እና የዶክተሩ ፍጥጫ የወነግና የኦሮሚያ ክልል መንግስት አዲስ ፍቅር ጅማሩ ከግብጽ ሶማሊያ እና ኤርትራ ስምምነት ጀርባ የምንላቸዋለን አብራችሁን ቆዩ የቀድሞ ኢትዮጵያ መከላከያ ሰራዊት ጠቅላይ ታማዦር ሹም ጄኔራል የኑስ ከረጅም ዓመታት ዝምታ በኋላ ወደ ሚዲያ በቅ ብለዋል የቲፒኤልኤፍ ቀንደኛ ደጋፊ እና በጦርነት ወቅት አዋጊ የነበረችው ጋዜጠኛ ለጀኔራል ሳሙና የኑስ ለምን ወደ ውጊያ አልገቡም የትግራይን ህዝብ አልደገፉም ስትል ጥያቄ ጠይቃቸዋለች ጄኔራል ሳሞራ ለጥያቄው በአጭሩ መልስ ሲመልሱ አልሄድም ያልተዘጋጀውበትና ያላመንኩበት ውጊ አልሳተፍም እምነቴ የትግራይ ህዝብ መዋጋት የለበትም ወደ ውጊያ መግባት የለበትም ነው በማለት ጄኔራል ሳሞራ የኑስ መልሰውላታል ሰው ውጊያውን ጠንቅቆ ሲያቅ እንደዚህ ውጊያን የእርስ በርስ ጦርነት ይጠላል ነገር ግን በሰው ደም የሚገብሩ አንዳንድ የህወት አመራሮች ዛሬም ከትናንቱ ጥፋታቸው ሳይማሩ ከፌዴራል መንግስት ጨምሮ እዛው እርስ በርስ ለመዋጋት ለስልጣን ሽኩቻ ሴራ ይጠነስሳሉ ጦርነት ይሰብካሉ ብለዋል ጄኔራሉ አንዳንድ ካሏቸው ውስጥ አንዱ የሆኑት ዶክተር ደብረጽዮን ገብረ ሚካኤል አዲስ አበባ ላይ ከጠቅላይ ሚኒስትር ዶክተር አብይ ጋር መነጋገራቸውን ለማወቅ ተችሏል በአቶ ጌታቸው ረዳ የሚመራውን ካቢኔና ዞን አስተዳዳሪ ጭምር ከስልጣን አንስቻለሁ ማለት መግለጫ በትነው ወደ አዲስ አበባ የተጓዙት ዶክተር ደብረጽዮን በአዲስ አበባ ከጠቅላይ ሚኒስትር ዶክተር አብይ ጋር ባደረጉት ውይይት ጠቅላይ ሚኒስትር ዶክተር አብይ የደብረጽዮን ቡድን በህግ አግባብ ብቻ እንዲንቀሳቀሱ ማሳሰቢያ መስጠታቸውን ለማወቅ ተችሏል ጠቅላይ ሚኒስትር አብይ አህመድ ህወሀት ለሁለት መከፈሉንና ና ዶክተር ደብረጽዮን የአንዱ ቡድን መሪ ብቻ መሆናቸው እንደሚያውቁ ለዶክተር ደብረጽዮን ነግረዋቸዋል የተካሄደው ጉባኤ በምርጫ ቦርድ ይሁን በራሱ በህወሀት ቁጥጥር ኮሚሽን እውቅና የሌለው መሆኑና ዶክተር ደብረጽዮንን የህወሀት ተወካይ አድርጎ መቀበል እንደማይችሉ ጠቅላይ ሚኒስትር አብይ አህመድ ለዶክተር ደብረጽዮን እንደነገሯቸው መረዳት ተችሏል ህወሀት ባይከፈልና አንድ ሆኖ ቢቆም እንኳን ስለሚሾሙ ሰዎች ሀሳብ ያቀርባል እንጂ ሰዎቹን መሾም አይችልም ሲሉ ጠቅላይ ሚኒስትር አብይ ለዶክተር ደብረጽዮን አስረድተዋቸዋል በፕሪቶሪያው ስምምነት መሰረት ፕሬዚዳንት የመሰየም የጠቅላይ ሚኒስትሩ መብት እንደሆነ የተናገሩት ጠቅላይ ሚኒስትር አብይ አህመድ የፌዴራል መንግስት መከላከያን ጨምሮ ወደ ትግራይ ያልገባውና የፌዴራል መንግስት ሁሉን ነገር የተወላችሁ ለህዝቡ ረፍት ለመስጠት ነው በማለት ለዶክተር ደብረጽዮን እንደነገሯቸው ታውቋል ጠቅላይ ሚኒስትር አብይ አህመድ ለዶክተር ደብረጽዮን ገብረ ሚካኤል በመጨረሻም የሰጡት ማሳሰቢያ ከቻሉ ልዩነታቸውን አጥብበው በአንድነት እንዲንቀሳቀሱ ያለዛም ምርጫ ቡርድ ህጋዊ ህወት የትኛው እንደሆነ እስኪወስን ቡድናቸውን ይዘው አርፈው እንዲቀመጡ ማሳሰቢያ እንደተሰጣቸው ለማወቅ ተችሏል የኦሮሞ ነጻ አውጪ ጦር ለድርድር ፍላጎት እንዳለው መግለጹን የኦሮሚያ ብሔራዊ ክልላዊ መንግስት በአውንታዊ መልኩ እንደሚቀበሉ አስታወቀ ጥቅምት አንድ ሁለት ሺ አስራ ሰባት መናሀሪያ ሬዲዮ በዛሬ ዘገባዋ በማዕከላዊ ኦሮሚያ ክልል የሚንቀሳቀሰው ና ራሱን የኦሮሞ ነጻ አውጪ ጦር ብሎ የሚጠራው ሀይል ለድርድር ያለውን ፍላጎት መግለጹን የክልሉ መንግስት በአዎንታይ እንደሚመለከተው የኦሮሚያ ክልላዊ መንግስት ርዕሰ መስተዳደር አቶ ሽመልስ አብዲሳ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት አስታውቀዋል ርዕሰ መስተዳደሩ መንግስት ለሰላም የዘረጋው እጅ ዛሬ አልታጠፈም ብለዋል መንግስት የዜጎችን ሁለንተናዊ እድገት ለማረጋገጥ በተለይ በሰላሙ ረገድ በክልሉ የሚስተዋለውን የጸጥታ ችግር ለመፍታት ተከታታይ ጥሪዎቹን እንዳቀረበ አስታውሶ በዚህም በርካታ ታጣቂዎች ወደ ሰላማዊ ህይወት መመለሳቸውን አመላክቷል በዚህ ሂደት የድርሻቸውን ለተወጡ አካላት ሁሉ ልባዊ ምስጋናቸውን አቅርበዋል በሰላማዊ መንገድ እየተመለሱ ላሉ ታጣቂዎች የክልሉ መንግስት ምቹ ሁኔታዎችን እንደሚያመቻችም ነው የገለጹት አሁን ላይ በማዕከላዊ ኦሮሚያ ዞን መሽጎ የነበረው የኦሮሞ ነጻ አውጪ ጦር ያሳየውን የድርድር ፍላጎት የክልሉ መንግስት በከፍተኛ ሁኔታ እንደሚያበረታታው አስፈላጊውን ድጋፍ ሁሉ በማድረግ ያለ ልዩነት በሰላማዊ መንገድ መፍትሄ እንዲያገኝ እንደሚያደርግ አስታውቀዋል ከኢትዮጵያ ጋር ያላቸውን ግንኙነት የሻከረው ግብጽ ሶማሊያ ና ኤርትራ በቀጠናዊ ና አቀፋዊ ጉዳዮች ላይ በጋራ ለመስራት የሚያስችል ስምምነት ላይ ደረሱ የሶስቱ ሀገራት መሪዎች በኤርትራ ዋና ከተማ አስመራ ትላንት መስከረም 3217 ዓ ም ተገናኝተው ከመከሩ በኋላ የሶስት ግንኙነታቸውን የበለጠ የሚያጠናክር ስምምነት ላይ ደረሱት ውይይታቸውን ተከትሎ የኤርትራ ማስታወቂያ ሚኒስቴር ያወጣው መግለጫ የሀገራት ለኋላዊነት መከበር አለበት በቀጠናው ያሉ ሀገራት የግዛት አንድነት መጠበቅ አለበት ብለዋል ምንም እንኳን መግለጫ የባህር በር የሌላትን ኢትዮጵያን የሚመለከት እንደሆነ ቢታም መግለጫው የትኛውንም ሀገር በስም አልጠቀሰም በቅርቡ በኢትዮጵያና በሶማሊያ መካከል የተፈጠረው ቁርሾ ሞቃዲሾ ከግብፅና ከኤርትራ ጋር ያላትን ግንኙነት እንድታጠናክር አድርጓል ግብፅና ኤርትራ ደግሞ ከኢትዮጵያ ጋር ያላቸው ግንኙነት በተለያዩ ምክንያቶች እየሻከረ ነው ኢትዮጵያ ነፃነቷን ካወጀች ሶማሊላንድ ጋር የመግባቢያ ሰነድ በመፈራረሟ ከሶማሊያ ጋር ውዝግቡ ስትሆን ከግብፅ ጋር ደግሞ ግንባታው ሊጠናቀቅ በተቃረበው የወዳሴ ግድብ ምክንያት ከአስርት ዓመታት በላይ አለመግባባት ውስጥ መሆናቸው ይታወቃል የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ ከኤርትራ ጋር ያላቸው ግንኙነት ምንም ችግር እንደሌለበት ቢናገሩ በትግራይ የተካሄደው ጦርነት ካበቃ በኋላ በሁለቱ ሀገራት መካከል ያለው ግንኙነት መቀዛቀዙ ሲናገር ቆይቷል አሁን በኤርትራ ጋባዥነት ሶስቱ ሀገራት የጋራ ትብብር ለማድረግ መስማማታቸው የቀጠናውን አለመግባባት ወደ ግጭት እንዳያመራ ስጋት ፈጥሯል ይህ ጥምረት አዲስ አበባን ለመቃወም ያለመ ነው ሲሉ የሆርን ስትራቴጂክ ስተዲስ አለም አቀፍ ተቋም ኃላፊ ሀሰን ሀኔንጄ ለቢቢሲ ፎክስ ኦን አፍሪካ ተናግረዋል እኔ እንደይመስለኝ ሶስቱ ሀገራት ከኢትዮጵያ ጋር ያላቸውን ግንኙነት በማጠናከር አዲስ አበባ ላይ ጫና ለማሳደር እያደረጉ ያለው ጥረት ነው ብለዋል ነገር ግን የሶማሊያው ማስታወቂያ ሚኒስትር ዳውድ አዌስ የውይይቱ አላማ በሶስቱ ሀገራት መካከል ያለውን ግንኙነት ማጠናከር ነው ሲሉ ያስተባብላሉ እኛ ከአዲስ አበባ ጋር ያለን ግኙነት ለማበላሸት አስበን የምናደርገው ነገር የለም ሲሉ ለቢቢሲ ፎክስ አፍሪካ ተናግሯል ኢትዮጵያ ጎረቤታችንናት ለረጅም ጊዜ የዘለቀ ትብብር አለን ቢሆንም ከአስተዳደሩ በኩል በቀጠናው አለመረጋጋት የሚያስከትል ጉዳይ መጥቷል ሆኖም እኛም በሰላም እናምናለን በአስመራ ያደረግነው ስብሰባ ከኢትዮጵያ ጋር የሚያገናኘው ነገር አለ ብለን አናምንም ከስብሰባ በኋላ የኤርትራ ማስታወቂያ ሚኒስቴር ያወጣው ፎቶ ፕሬዚደንት ኢሳያስ አፈወርቂ ከግብፁ ፕሬዚዳንት አብዱልፈታህ አልሲሲ ከሶማሊያቻቸው ሀሰን ሼክ መሀመድ ጋር እጅ ለጅ ተያይዞ አሳይቷል የኤርትራ መግለጫ እንደሚለው ሶስቱ መሪዎች ከውስጥና ከውጭ ከሚመጡ ተግዳሮቶችን መቋቋም ለማስቻል የሶማሊያን ተቋማት ለማጠናከር ና የሶማሊያ ብሔራዊ ፌዴራል ሰራዊት ሽብርተኝነትን መዋጋት እንዲችል ለማድረግ ተስማምተዋል አልሲሲ ወደ አስመራ ተጉዞ ጉብኝት ሲያደርጉ ይሄ ለመጀመሪያ ጊዜ ነው የሶማሊያ ፕሬዚዳንት በበኩላቸው በዚህ የአውሮፓውያን አመት ብቻ አራት ጊዜ ወደ አስመራ አቅንተዋል ኢትዮጵያ ለበርካታ አመታት የሞቃዲሾ አስተዳደር ከአልቃይዳ ጋር ግንኙነት ያለውን አልሻባብ ለመዋጋት የሚያደርገውን ጥረት ስትደግፍ ቆይታለች ነገር ግን ኢትዮጵያ ከራስ ገዟ ሶማሊላንድ ጋር የደረሰችው ስምምነት ተከትሎ የሁለቱ ሀገራት ግንኙነት ሻክሯል ኢትዮጵያ ከሶማሊላንድ ጋር የፈረመችው የመግባቢያ ሰነድ የባህር በር ለማግኘት የሚያስችላት ነው ሶማሊያ ራስ ገዟ ሶማሊላንድን እንደ ግዛት አካል ነው የምትቆጥራት በሌላ በኩል በግብፅና በኢትዮጵያ መካከል ያለው ግንኙነት በታላቁ የዳሴ ግድብ ግንባታ አማካኝነት ለአመታት ሻክሮ ቆይቷል ግብፅ አባይ ወንዝ ላይ የሚገነባው ግድብ ወደታች የሚፈሰውን ውሃ መጠን ይቀንሰዋል ስትል ትሞግታለች ባለፈው ወር አንድ የግብፅ መርከብ በርካታ የጦር መሳሪያዎችን ጭኖ ወደ ሶማሊያ ማምራቱ ተዘግቧል ይህ የሆነ ሁለት የግብፅ ወታደር አውሮፕላኖች የጦር መሳሪያዎችን ጭነው ወደ ሞቃዲሾ ካቀኑ ከጥቂት ሳምንታት በኋላ ነው በአውሮፓውያኑ 2018 ኤርትራና ኢትዮጵያ ለሁለት አስርት ዓመታት የነበራቸውን አለመግባባት ሽረው ስምነት ላይ መድረሳቸው አይዘነጋም በወቅቱ ወደ ስልጣን የመጡት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከኤርትራ ጋር የሰላም እና ወዳጅነት ስምምነት ፈርሞ የሁለቱን ሀገራት ግንኙነት ተሻሽሎ የነበረው ይህን ስምምነት ተከትሎ ጠቅላይ ሚኒስትር አብይ አህመድ የኖቤል የሰላም ሽልማት አሸናፊ መሆናቸው ይታወሳል ነገር ግን ጎረቤት አቦቹ የአፍሪካ ቀንድ ሀገራት ያላቸው ግንኙነት ድጋሚ መቀዛቀዝ የጀመረው ሁለት ዓመት የፈጀው የሰሜን ኢትዮጵያ ጦርነት በስምምነት ከተቋጨ በኋላ ነው በዚህ ግጭት ወቅት ኤርትራ የኢትዮጵያ መንግስት አጋር ነበረች ነገር ግን የኢትዮጵያ መንግስት ከትግራይ ኃይሎች ጋር ስምምነት ፈርሞ ከጦርነቱ ከቆመ በኋላ በአስመራና አዲስ አበባ መካከል ያለው ግንኙነት ድጋሚ ሻክሯል የሁለቱን ሀገር አገንኙነት የበለጠ ያሻከረው ጠቅላይ ሚኒስትር አብይ አህመድ ባለፈው አመት ቀይ ባህር ላይ የባህር በር ሊኖረን ይገባል ማለታቸውን ተከትሎ ነው በሌላ ዜና በጄኔራል አብዱል ፈታህ አልቡርሃን የሚመራው የሱዳን ጦር ዋና ከተማ ካርቱምን ድጋሚ ለመቆጣጠር ባስጀምረው በአየር ኃይል የታገዘ ውጊያ የተለያዩ ስፍራዎችን ድጋሚ እየተቆጣጠረ እንደሚገኝ እየተነገረ ነው ፈጥኖ ደራሽ ኃይሉ ላይ በሚፈጸሙ የአየር ጥቃቶች የግብፅ አየር ኃይል ተሳትፏል በሚል የፈጥኖ ደራሽ ኃይሉ አዛዥ ሀምዳን ደጋሎ ክስ አቅርበዋል ትላንት ምሽት ተቀርጾ በተላለፈ የጄኔራል ሀምዳን ደጋሎ የቪዲዮ መልእክት ካይሮ በአየር ጥቃቱ ከመሳተፍ ባለፈ ለሱዳን ጦር የድሮን ጦር መሳሪያ ስልጠና እየሰጠች እንደምትገኝ ገልጿል የአሜሪካ የሁንታ ሳይኖርበት ግብጽ በጥቃቱ እንደማትሳተፍ የገለጹት ኤሚቲ የኢትዮጵያ የትግራይ ተወላጆች የኤርትራ የአዘርባጃን ና የዩክሬን ቅጥረኛ ወታደሮች በጦርነቱ እየተሳተፉ እንደሚገኙ ኢራንም ብሔራዊ ጦሩን በመደገፍ እንደተሰለፈች መናገራቸውን ሮይተርስ ዘግቧል ካይሮ ለቀረበባት ውቅሳ በውጭ ጉዳይ ሚኒስትሯ በኩል በሰጠችው ምላሽ የግብፅ አየር ሀይልም ሆነ ጦር በሱዳን ጦርነት ምንም አይነት ተሳትፎ የለውም ስትል አስተባብላለች ከዚህ በተጨማሪ አለም አቀፍ ማህበረሰብ ይፈጥኑ ደራሽ ሀይሉ ያቀረበባትን ክስ በገለልተኛ አካል እንዲያጣራ ጥሪ አድርጋለች የሱዳን ጦርና የጀኔራል አብዱል ፈታል ቡርሃን ቅርብ ወዳጅ እንደሆነች የሚነገርላት ግብፅ ሁለቱን ተዋጊዎች ለማስማማት ጥረት በሚያደርጉ አሜሪካ ና ሳውዲ አረቢያ የሚገኙበት የአደራዳሪ ቡድን ውስጥ ተሳትፋለች በ2024 መጀመሪያ ላይም የሁለቱ ተፋላሚዎች ተወካዮች በግብፅ ተገናኝተው መክረው እንደነበር ይታወሳል አስራ ስምንት ወራትም ባስቆጠረ የሁለቱ ጄኔራሎች ውጊያ ምድር ላይ እየተካሄዱ ከሚገኙት ውጊያዎች በርካታ ንጽዋንን ከቀያቸው በማፈናቀል ቀዳሚው ነው ምንም እንኳን ጄኔራሎቹ ቢያስተባብሉትም ተዋጊዎቹ ከፍተኛ የሰብአዊ መብት ጥሰት ና የጦር ወንጀሎችን በመፈጸም በተደጋጋሚ ይወቀሳሉ ከሱዳን አስራ ስምንት ክልሎች ከግማሽ በላዩም ተቆጣጥሮ የሚገኙ የፈጥኖ ደራሽ ኃይሉ በቅርቦ በተከፈተበት መጠነ ሰፊ ዘመቻ በዋና ከተማው አቅራቢያ ከሚገኙ ሲናር ክልል ና ጄቤል ሞያ ከተሰኙ ስትራቴጂካዊ አካባቢዎች በማፈግፈግ ላይ ይገኛል ቸሪ ቆዩ